የደቡብ ክልል ጤና ቢሮ ከክልሉ ግብርና ቢሮ ጋር በመተባበር በወላይታ ዞን ዳሞቶይዴ ወረዳ በበዴሳ መጀመሪያ ደረጃ ሆስፒታል የ30/40/30 የፍራፍሬና የቅመማ ቅመም ችግኝ ተከላ መርሃ ግብር አካሂዷል። በመርሃ ግብሩም 2000 የፍራፍሬና ከ1000 በላይ የቅመማ ቅመም ችግኞች ተከላም ተካሂዷል። በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር በመርሃ ግብሩ ላይ እንደገለጹት የ30/40/30 ፍራፍሬ ማምረት ፕሮጀክት ድህነትና አልችልም ባይነት የሚቀለበሱበት ነው ብለዋል። በአንድ ቤተሰብ 100 የፍራፍሬ ዛፎች በትንሹ እንዲኖሩ ታልሞ ታስቦ የተዘጋጀ ልማት ፕሮጀክት ነው። በእያንዳንዱ ቤተሰብ ደጅ ብቻ ሳይሆን በሁሉም ተቋሞቻችን ማለትም በእምነት ተቋሞቻችን፣ በሌሎች የመንግስት ተቋማት፣ በጤና ተቋማት፣ በትምህርት ተቋማት፣ በግብርና ተቋማት ብሎም ሌሎች ከግንባታ ውጭ በሆኑ የመንግስት ተቋማት ሁሉ የፍራፍሬ ዛፎችን እያለማን አካባቢያችን ውብ ማድረግ ብቻ ሳይሆን ስነ ምህዳሩ የተጠበቀ አካባቢ መፍጠር ብቻ ሳይሆን በቤተሰብ ደረጃና በሀገር ደረጃ የምግብ ዋስትናችንን ማረጋገጥና ከድህነት መላቀቅ ነው። የፍራፍሬ ፕሮጀክት ከትውልድ ወደ ትውልድ የሚሻገር ቅርስ ነው ያሉት አቶ ኡስማን ሁሉም ሰው የተለያዩ ፍራፍሬ ችግኞችን በመትከል ፕሮጀክቱን ማስፋፋት እንደሚገባ ማሳስበዋል። የደቡብ ክልል ጤና ቢሮ ምክትል ኃላፊ አቶ መና መኩሪያ በበኩላቸው 30/40/30 የፍራፍሬ ማልማት ፕሮጀክት ዘርፈ ብዙ ጠቀሜታ እንደሚሰጥ ጠቁመው ፍራፍሬ ፕሮጀክቱም የተመጣጠነ የምግብ አቅርቦትን ለማሳደግ እንደሚረዳም ገልጸዋል። በቂና ንጹህ ኦክሲጅንን እንግዲህ ያው ከኦክሲጅን ጠቀሜታ አንጻር የጤና ሰዎች ሌሎቻችንም አየርን የምንተነፍስ ከመሆኑ አንጻር ምን ያህል እንደሆነ ይታወቃልና ይሄንን ከማበረከት አንጻር ትልቅ አስተዋጽኦ ችግኝ ይኖረዋል። ማህበረሰቡ የተመጣጠነ ምግብ እንግዲህ ያው ማህበረሰቡ ምርታማ እንዲሆን ጤንነቱ እንዲጠበቅ ምንድነው የሚፈለገው ማለት ነው፣ የተመጣጠነ ምግብ ይጠበቃል። ከዚህም አንጻር አሁን እኛ በ30/40/30 ላይ የምንተክለው ፍራፍሬ ያንን የተመጣጠነ ምግብ አቅርቦትን ከፍ እንድል ያደርጋል። የወላይታ ዞን የመንግስት ዋና ተጠሪ አቶ ዮሐንስ በየነ በበኩላቸው የፍራፍሬና ቅመማ ቅመም ችግኝ በመትከል የምግብ ዋስትናን ከማረጋገጥ ባሻገር ጤናማ ህይወትን መምራት ይቻላልም ብለዋል። ዛሬ ላይ የምንተክለው በጤናው ተቋም ሰው ሲታመም የሚመከረውን በጤና ጊዜ ግን መጠቀም የሚገባንን ከአቅማችን በላይ ሲሆን በምክር የምንጠቀመውን ሳንታመም በጤናችን ሆነን መመገብ እንዳለብን፣ አንዳንድ ጊዜ እንደ ብርቅ ከገበያ ገዝተን የምንጠቀማቸውን በየመንደሩ በየተቋማቱ ብናደርግ የምግብ ዋስትና ከማረጋገጥ ባለፈ ጤናማ ህይወት ለመምራትም የሚያስችለንን ፍራፍሬ ለመትከል እዚሁ ተገኝተናል። የፍራፍሬ ችግኞች በጤና ተቋማት መተከላቸው አካባቢውን ከማሳመር ባለፈ ለጤና አገልግሎቱ መሳለጥም የሚሰጠው ፋይዳ የጎላ መሆኑን በመርሃ ግብሩ ተጠቁሟል። ጤናው አንጻር በሽተኞች ወደ ጤና ተቋም በሚመጡበት ጊዜ አረንጓዴ የሆነውን ግቢ ሲያገኙ ገና ከግቢው ጀምሮ ተፈውሶ የሚገቡበት ሁኔታ አለ። ከዚህ ውጪ ይሄ ፍራፍሬ ያው አዲስ ወይም የተዳቀለ ችግኝ ነው። በአጭር ጊዜ ደርሶ የጤና ተቋሙንም ገቢውንም ጭምር ከፍ የሚያደርግ ስለሆነ በዚህ ሆስፒታል ላይ ዛሬ ከ2000 በላይ ችግኞች፣ የተለያዩ ችግኞች ማንጎ፣ አቮካዶ፣ ፓፓያ እና ሮዝመሪ እና ሌሎች ችግኞች ዛሬ ተተክሏል። የፍራፍሬ ችግኞች ለጤና ተቋማት የሚሰጡት ፋይዳ የጎላ በመሆኑ በዚህ ስፍራ አሻራቸውን በማኖራቸው ደስተኛ መሆናቸውንም ተሳታፊዎች ገልጸዋል። በጣም ደስታ ተሰምቶኛል። በተለይ በጤና ተቋም ላይ መሆኑ በሆስፒታል መሆኑ ከፍተኛ የሆነ ደስታ ተሰምቶኛል እና ሌሎች ተቋማቶች ላይም እንደዚህ በጤና ተቋም በሌሎች አካባቢም ላይ እንደዚህ አይነት ነገር ተለምዶ ቢኖር ጥሩ ነው ብዬ አስባለሁ። እኔ ችግኝ ፍራፍሬዎች ስትተከል ታካሚዎች፣ ህመምተኞች መጥቶ ይዝናኑበታል፣ ደግሞ ደስታ ይሰማዋቸዋል። ሁሉም ነገር ለምለም ሲሆን ተለምልሞ ሲገኝ ነገሮቹ ውብ ይሆናሉ፣ የሚመጡ ታካሚዎችም ይደሰታሉ የሚል እምነት አለኝ። ከችግኝ ተከላ መርሃ ግብሩ ጎንም የደም ልገሳ ፕሮግራምም ተካሂዷል።